ጣና ስጥልና አድማጮች ይህ የዋዜ ማለቸኮለ እለታዊ ዜና ነው እለተረቡ ሰኔ 8 2014 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘር ይሁን ነኝ የትግራይ ክልል መንግስት ከፌዴራል መንግስት ጋር ለሚደረግ ድርድር ዝግጁ መሆኑንና የኬንያው ፕሬዝዳንት ሁሩ ኬንያታ አደራዳሪ እንዲሆኑ እንደሚፈልግ ለዓለም አቀፉ ህብረተሰብ ባሰራጨው ደብዳቤ ገልጧል የክልሉ መንግስት በአፍሪካ ህብረትና በህብረቱ ልዩ ልዑኮ ባሳንጆ ገለልተኝነት ላይ አመኔታ እንደሌለው ጠቁሟል የክልሉ መንግስት ጨምሮም አፍሪካ ህብረት ተመድ የአውሮፓ ህብረት አሜሪካና የተባበሩት ሜሬትሶች ኬንያ በምትመራው ድርድር ታዛቢ እንዲሆኑ ፍላጎቱን ገልጧል ይህ ዘገባ እስከተጠናቀረበት ሰዓት ድረስ መንግስት በህዋት አቋም ላይ ያለው ነገር የለም የግብርና ሚኒስቴር የተፈለፈሉ የዶሮ ጫጩቶችና እንቁላል ላልተወሰነ ጊዜ ለገበያ እንዳይቀርብ ማገዱን ሪፖርተር አስነብቧል ዶሮና እንቁላል ላይ እገዳ የተጣለው ምንነቱ ለጊዜው ያልታወቀ የዶሮ በሽታ በመገኘቱ እንደሆነ ሚኒስቴሩ ለዶሮ አርቢዎችና ላኪዎች በጻፈው ደብዳቤ ገልጧል የበሽታው ምንነት ታውቆ መፍትሄ እስኪያገኝ ድረስ እንቁላልና የተፈለፈሉ ጫጩቶች ከውጭ አገርና ከክልሎች ወደ አዲስ አበባ እንዳይገቡና ለአዲስ አበባም ለውጭ አገር ገበያ እንዳይቀርቡ ሚኒስቴሩ አሳስቧል በውሳኔው የዶሮ እርባታ ድርጅቶች ለከፍተኛ ኪሳራ እንደተጋለጡ መናገራቸውን ዘገባው ጠቅሷል የጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ለዩትዩብ ጣቢያ አዘጋጇ መስከረም አበራ የስር ፍርድ ቤት ይወሰንላትን የዋስትና መብት ዛሬ እንዳጸናው የሀገር ውስጥ ዜና ምንጮች ዘግበዋል የይግባኝ ችሎቱን ውሳኔ ተከትሎ መስከረም ከስር እንደተፈታች ታውቋል የአዲስ አበባ ፖሊስ የከፍተኛው ፍርድ ቤት መስከረም በ30 ሽብር ዋስትና ከስር እንድትወጣ ትናንት የወሰነውን ውሳኔ በመቃወም ለጠቅላይ ፍርድ ቤት ይግባኝ በማለቱ ተጠርጣሪዋ ትናንት ሳትፈታ መቅረቷ ይታወሳል በታዋቂው ድምፃዊ ሀጫ ስም የተቋቋመው ፋውንዴሽን በድምፃዊው ስም የተሰየመ አመታዊ የሙዚቃ ሽልማት ሰኔ 22 ላይ እንደሚጀምር ፋውንዴሽኑ ለሀገር ውስጥ ጋዜጠኞች በሰጠው መግለጫ አስታውቋል ሽልማቱ ለጊዜው ለኦሮመኛ ቋንቋ ዘፋኞች የተዘጋጀ እንደሆነና ወደፊት ግን የሌሎች ቋንቋዎች ዘፋኞችን እንደሚያካትት ፋውንዴሽኑ ገልጧል ለዘንድሮው ሽልማት ድምፃዊው ከሁለት ዓመት በፊት ከተገደለበት ቀን ጀምሮ እስካለፈው መጋቢት ድረስ በኦሮምኛ ቋንቋ የወጡ ዘፈኖች ለውድድር ቀርበው የሙዚቃ ባለሙያዎችና ህዝቡ በሚሰጠው ድምጽ አሸናፊዎች ይመረጣሉ ተብሏል ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 51 በር ከ7852 ሳንቲምና መሸጫ ዋጋው 52 በር ከ8208 ሳንቲም ሆኖ እንደዋለ በድረ-ገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 59 በር 8750 ሳንቲም መሸጫው 61 ብር ከ07 ነጥብ 25 ሳንቲም ሆኗል በተመሳሳይ 1 ዩሮ በ54 ብር ከ0223 ሳንቲም ሲገዛና በ55 ብር ከ1027 ሳንቲም ሲሸጡሏል የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ዛሬ አዲስ ጠቅላይ ሚኒስትር እንደሾሙ የሀገሪቱ ዜና ምንጮች ዘግበዋል ፕሬዝዳንቱ ጠቅላይ ሚኒስትር አድርገው የሾሟቸው ሐምዛ አብዲባሬን ነው አዲሱ ጠቅላይ ሚኒስትር ላለፉት ሁለት ዓመታት ጠቅላይ ሚኒስትር ሆኖ በማገልገል ላይ ያሉትን ሐሰን ሮበሌን ይተካሉ የዓለም ጤና ድርጅት የዝንጀሮ ፈንጣጣ የተባለውን እና በቫይረሱ የሚተላለፈውን በሽታ ስያሜ በቅርቡ እንደሚቀይር ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ተናግረዋል ታዋቂ ሳይንቲስቶች ለድርጅቱ ባቀረቡት ሪፖርት የቫይረሱ ስያሜ ትክክለኛ አለመሆኑንና ስያሜው መገለልና መድሎ እንዲፈጠር ማድረጉን ጠቅሰዋል የሳይንቲስቶቹ ሪፖርት ቫይረሱ በአንዳንድ እንስሳት ላይ የሚገኝ ቢሆንም አንዳንድ የምዕራቡ ዓለም መገናኛ ብዙሃንና ሳይንቲስቶች ግን ቫይረሱን ከጥቁር አፍሪካውያን በተለይም ከምዕራብ አፍሪካውያን ጋር በማያያዝ ለዘር መድሎ ተጠቅመውበታል በማለት ከሷል አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠና